ሰላም ለእናንተ ይሁን ታዳጊ ወጣቶች ወላጆች እና ይህን ፕሮግራም በዩቱብ ላይቭ ስትከታተሉ የነበራችሁ ሁሉ እጅግ አድርጌ አመሰግናለሁ። ምክንያቱም ባለፈው ሳምንት በሶሻል ሚዲያ ላይ እንደተለቀቀው ለታዳጊ ህጻናት በተመለከተ ለሶስት ቀን ተከታታይ የአካል እንቅስቃሴ ሳስተላልፍላችሁ ቆይቻለሁኝ። ምክንያቱም በኮረና ምክንያት ህጻናት ከወላጆች ጋር በመሆን እቤታቸው ቁጭ ብለዋል። እቤት ደግሞ መቀመጥ ደግሞ ብዙ ተጽዕኖ ያመጣል። ማለት እንደ ዲፕሬሽን ነገር፣ አእምሮ እንዳይንቀሳቀስ በቃ ብዙ ነገር እንድታስቡ ያደርጋል በሚል መሰረት ያው ጊዜን መስዋዕት አድርጌ ደስ እያለኝ ያው ሮብን አምስን አርብን ፕሮግራም አድርጌ ያለሁኝ እና እጅግ አድርጌ አመሰግናለሁኝ። እንግዲህ ይህንን ፕሮግራም እያያችሁ ከዩቱብ ቻናል ላይ ክፍል አንድን፣ ሁለት፣ ክፍል ሶስትን የተለያየ ፕሮግራም ስለሆነ ከዛ ላይ የሚጠቅማቸው ቀለል ያሉ ነገር ልጆቻችሁን እንድታሰሯቸው እጠይቃለሁኝ እና ምክንያቱም ወጣት ትውልድ ህጻናት ወደፊት ምድራችንን ዓለምን ሁሉ ያው በተለያየ ስራ መስ የሚያገለግሉ ስለሆነ እነሱ ላይ ትኩረት ማድረግ አለብን እና ወላጆች ቤት ስላደረጋቸው አመሰግናለሁ። ምክንያቱም ወጣት ትውልድ ማለት እኛ እናልፋለን፣ እነሱ ናቸው። በቃ በመልካም ስነ ምግባር በስፖርት በተለያየ ነገር ሁሉ ከትንሽ እስከ ትልቅ ደረጃ የሚደርሱ ስለሆነ በእነሱ ላይ ጊዜያችንን መስጠትና ለእነሱ ጊዜን መስዋዕት ማድረግ መልካም ነገር ነው እና እጅግ አድርጌ አመሰግናለሁ። እና እንግዲህ የተለያዩ ጥያቄዎች ካሉባችሁ በስፖርቱን በተመለከተ ያው ዩቱብ ላይም ነግራቸዋለሁ። ቅድም በኢሜሌ ካሳሁን አጤሮን ዳትኮም መጻፍ ትችላላችሁ። እንግዲህ ደግሞ የተለያዩ ፕሮግራሞች እንደዚህ አቅርብላችኋለሁ ማለት ነው። ያው ባለፈውም ለአዋቂዎች ሁሉ በፌስቡክ ቻናሌ ላይ አስተላልፍ ያለው ላይቭ አሁን ደግሞ የሚሆነው እናደርጋለን። እንግዲህ እግዚአብሔር ህዝባችንን ምድራችንን ይባርክልን እንላለን። በርቱ በርቱ በርቱ፣ አይዟችሁ፣ ይህ ጊዜ ያልፋል። አመሰግናለሁ። ካሳሁን